የሚያሳይ ነው እና ንጹህ ሕሊናን በሚያሳየው በዚህ ክፍል ውስጥ እንዴት ያንን ንጹህ ሕሊና እንዳገኘን ወይም እንዴት እንደምንኖርበት የሚያሳይ ክፍል ነው ማለት ነው። እንደ እግዚአብሔር ፍቃድ ይህንን ክፍል ከቁጥር አንድ እስከ ቁጥር አራት ድረስ ዛሬ ለማየት እንሞክራለን። እግዚአብሔር በረዳን መጠን ከቁጥር አንድ እስከ ቁጥር አራት የሚያነብልኝ ሰው ካለ በጣም ደስ ይለኛል። ከቁጥር አንድ እስከ ቁጥር አራት በጌታ በኢየሱስ ክርስቶስ ስም አነባለሁ ከተፈቀደ። ዕብራውያን ምዕራፍ 10 ቁጥር 1 እስከ 4 ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። እግዚአብሔር ይባርክልን። በመሰረቱ ግልጥ የሆነ ንግግር ነው። ይህን እነዚህን ሀሳቦች ብዙ ጊዜ እያየን መተናል። በምዕራፍ 9 ታስታውሱ እንደሆነ ለእያንዳንዱ አማኝ ለሚያምን ሁሉ በሰማይ ስፍራ እንደተጠበቀለት ተምረናል። እና እግዚአብሔር በእርሱ በልጁ የሚያምኑትን በቃ ክርስቶስ በዛ ስላለ ዋስትና ያለው እንደሆነ የኔና የእናንተን በደልና ኃጢአት በመስቀል ላይ ደምስሶ በአብ ፊት ተቀባይነት እንድናገኝ ያደረገ ስለሆነ ክርስቶስ በቅድስና በንጽህና ለአባቱ በመታዘዝ እኛን መስሎ ተዋርዶ የሰውን ስጋ አከበረ። ስለዚህም ጋራንትድ እንዲሆን ዋስትና እንዲኖረው እስከ ዓለም ፍጻሜ ድረስ በአብ ቀኝ ተቀመጠ ብሎ ሁልጊዜ ይነግረናል ማለት ነው። አሁን ይሄ ምንድን ነው ያልነው? እንግዲህ የተጠበቀ በሰማይ ስፍራ የተጠበቀ ዋስትና እንዳለን የሚያሳየን። ይሄ ደግሞ ምንድን ነው አለን? ከኛ ከሰራ ነው ስራ አይደለም። ከኛ ስራ የተነሳ ሳይሆን ሙሉ በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስራና ክርስቶስ በእግዚአብሔር አይኖች ፊት ካለው ቦታ የተነሳ ነው። ምን ማለት ነው? ክርስቶስ እግዚአብሔር አይደለ ወይ? አምላክ አይደለ ወይ? ምን ማለት ነው? እንዲህ ማለት ልትሉኝ ትችላላችሁ። አዎ፣ ግን እንደዛ ብላችሁ ብትጠይቁ እኔም ብዙ ጥያቄ ጠይቃችኋል። አከበረው ምንድን ነው? በአብ ቀኝ ተቀመጠ ምንድን ነው? ምን ለሱስ ቀኝና ግራ ምን ያስፈልገዋል? ብዙ እኮ ክርስቶስ ያላቸው ነገሮች እኮ አሉ። ጥያቄን ጥያቄ ወልዶ የሚያመጣው ግን ያ አይደለም። ሀሳቡ የጌታችን መድኃኒታችን ኢየሱስ ክርስቶስ መለኮት ከስጋ ጋር የተዋሃደ ማንነትን ነው የምናየው እንጂ በመለኮትነቱ ነጥለን የምናየው ነገር አይደለም። በመለኮቱማ ዓለም ሳይፈጠር በፊት የነበረ ነው አይደለ? ቃል ወይም ሎጎስ ተብሎ በአብ ልብ ያለ ነው። አካል ነው። እኔ ባይነት ነው። መንፈስ ቅዱስ እኔ ባይነት አካል፣ አብ እኔ ባይነት አካል።
ሰማይ ዙፋኔ ነው፣ ምድር እግሬ መረገጫ ናት። እንግዲያው ሰማይና ምድር ከመፈጠሩ በፊት እግዚአብሔር የት ነበር? ስለዚህ እግዚአብሔር በብሉይ ኪዳን እግዚአብሔር ተብሎ የተጠቀሰው ሁሉ እግዚአብሔር አብ አይደለም። ወልድም መንፈስ ቅዱስም በተለያየ አይነት ሁኔታ ተገልጧል። ይህንን ብዙ ጊዜ ተነጋግረናል ይመስለኛል። እና እግዚአብሔርነቱ መለኮትነቱ አይደለም አሁን የሚታየው አዲስ ኪዳን ላይ። አዲስ ኪዳን ላይ የሚታየው በተዋህዶ ያለው ማንነቱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ስጋ በመልበሱ ነው። ስለዚህ በእግዚአብሔር ፊት በእግዚአብሔር አብ ፊት ሙሉ ተቀባይነትን እንድናገኝ ከጌታችን ከኢየሱስ ክርስቶስ የተነሳ ተቀባይነት እንድናገኝ ሆነናል። እኛ ባደረግነው አይደለም። የሰው ልጅማ ታውጆበታል። ሞት ሞትን ድል ሊነሳው አልቻለም። ከደጋጎቹ ከቅዱሳኑ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ እኮ የሚተካከል ማን አለ? ለእግዚአብሔር ቅርብ የሆኑ እንደነ ሙሴ እንደነ ኢያሱ ፀሐይን ያቆሙ በገባዖት እንዳይጨልም ያደረጉ እንደ ስንት ነገር አለ እኮ በእሳት ሰረገላ በሰረገላ ያረጉ በሕይወት ያሉ ስንት እዚህ ምዕራፍ 11 ላይ እናየዋለን። ስንት ነገር አለ። እነዚህ ሁሉ በጣም የሚገርም ነው። አሁን ምዕራፍ 11 እኔ አንዳንድ ጊዜ ምዕራፍ 11ን ሳነበው በጣም አለቅሳለሁ። ይገርማችኋል። ምክንያቱም ምን ያህል በቃ የኔ ድካም ስፍራ እንደሌለው በእግዚአብሔር ፊት ለምንድን ነው ያላችሁ እንደሆነ ከቅድስናው የተነሳ እኔ ምንም ነኝ። በቃ ከእግዚአብሔር ቅድስና የተነሳ ምንም ነኝ። ስለዚህ ቸርነቱ ነው፣ ምሕረቱ ነው፣ ሰው መውደዱ ነው። አንድ ልጁን እስኪሰጥ ድረስ ወደደን ነው የተባለ እኮ። ይሄ እኮ ችላ ሊባል የሚገባው ነገር አይደለም። ሰው ብቃት ከሌለው በቃ ይረፋ፣ በእግዚአብሔር ስራ ይረፋ፣ በእግዚአብሔር ፍቅር። እንዴ ክሬዲት እንስጠው እንጂ እግዚአብሔርን ፍቅር። ሰው በድካሙ ሁልጊዜ እምድነው ይላል እንዴ? ስለዚህ እነዚህ ሁሉ ያሉ ቅዱሳን ይህንን የዘላለም ሞት ሊያጠፉ አልቻሉ። ክርስቶስ ግን ይህንን አጥፍቶ በአባቱ ፊት ታዞ ለእኔና ለእናንተ ሁላችን ብቃት ሆኗል። ስፍራን አዘጋጅላችኋለሁ፣ እመጣለሁ፣ ወስዳችኋለሁ አለ። አይጠብም፣ መገፋፋት የለም። እሺ ወገኖቼ፣ እዛ ሰፊ ነው ስፍራው፣ ገና ይጨመራሉ። ቤተክርስቲያን እኮ እየተሰራች እየተሰሩ ነው። መንፈስ ቅዱስ እየቀረጸ ነው። ተልኮዋል። መንፈስ ቅዱስ አለ እኮ እየሰራ ነው። ምንድን ነው ስራው? መንፈስ ቅዱስ መጥቶ እንዴ ባለ ሀምሳ ከወረደ በኋላ ስራው ምንድን ነው? በቤተ ክርስቲያን እኛን እኮ መቅረጽ። እየሰራን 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 ለክርስቶስ ክብር፣ ለክርስቶስ ክብር፣ ለክርስቶስ ክብር። እግዚአብሔር ይመስገን፣ ለክርስቶስ ክብር። ወገኖቼ ሰዎችን ማዳን ለሰዎች አንድ የእግዚአብሔርን ቃል መንገር ቀላል አናደርገው። ምክንያቱም የእግዚአብሔርን መንግስት ስራ እየሰራን ነው። በዚህ ስራ ደስተኛ ነው መንፈስ ቅዱስ። እናምርት ከመንፈስ ቅዱስ ጋር ህብረት እያደረግን እንጂ ወደ ድካማችን እየመጣን ምንቆዝም ከሆነ እኮ መቼም ለአገልግሎትም አንሆንም፣ ለህሊናችን አንሆንም፣ ለራሳችንም አንሆንም። እግዚአብሔር አለልኝ ዳዊት እንዳለው በቃ እግዚአብሔር አለልኝ እኔ ምን እሆናለሁ? እግዚአብሔር ይመስገን፣ እግዚአብሔር አለን ምን እንሆናለን? ስለዚህ አሁን ይሄ በጣም ውስጣችን በቃ ልዩ እምነት እንዲኖረው ያደርጋል። በቃ የተጠበቀ ስፍራ አለን በሰማይ እኛን የሚጠብቅ እኛን እየጠበቀ እኮ ነው። እናንተ የሆነ ቀድሜ ልግባ እኮ የምትሉበት ነገር እኮ አይደለም። በቃ ይጠበቃል። ያንተ ስፍራ፣ ያንቺ ስፍራ ይጠበቃል። ችግር የለም። መቶ ገፍቶ ስፍራ የሚወስድ የለም። በአባታችን ቤት ሰፊ ቤት አለ። በአባቴ ቤት ብዙ መኖሪያ አለ እኮ ነው ያለው አይደል? ብዙ መኖሪያ አለ። እሄዳለሁ፣ አዘጋጅላችኋለሁ፣ እመጣለሁ፣ እወስዳችኋለሁ። ቃል ገብቶልናል። ቃል የገባልን ጌታ ነው። ቃሉን አያጥፍም። እንደ ሰዎች አንየው። ሰዎች ብዙ ቃል ገብተውላችኋል፣ አልፈጸሙም።
እግዚአብሔር ግን እንደዛ አይደለም፣ እመጣለሁ ወስዳችኋለሁ ብሏል። እንዴ ታዲያ ወደኋላ ተመልሼ የራሴን ስራ እያየሁ ለምን እቆዝማለሁ? እግዚአብሔር ግን ያበረታኛል እላለሁ እንጂ እንደ ዳዊት አሁንም በብዙ ነገር ውስጥ የእግዚአብሔር ብርታት፣ የመንፈስ ቅዱስ ጥበቃ፣ እኛን መስራቱ፣ እኛን ማስተማሩ፣ ይሄ ሁሉ ድካም እኮ ቤተ ክርስቲያን ሁልጊዜ የምትቀሰን ይሄ ሁሉ ድካም ለምን ይመስላችኋል? የሚጠበቅ እየጠበቀን ነው አለ። የቀጠረን ይመጣል፣ አይዘገይም። እንደ ተስፋ ቃሉ ይመጣል። የዘገየ የሚመስለው ቢዘገይም አይዘገይም የሚል ቃል አንብባቸዋል። ይገርም ነው። ቢዘገይም አይዘገይም፣ የዘገየ የሚመስለው ለእኛ ነው እንጂ አልዘገይም። እሱ ጌታ በሰዓቱ በጊዜው ይመጣል እና አሁን ግን በቃ በእምነት ያን ተስፋ እንድናይ አድርጎናል ማለት ነው። በእርሱ ስራ፣ በእግዚአብሔር አይኖች ፊት በቃ የታየ ማንነት ስላለ እግዚአብሔር ይህንን ነገር በእምነት እንድንኖርበት በምዕራፍ 9 ውስጥ አስተምሮናል። አሁን እዚህ ምዕራፍ 10 ደግሞ ይህንኑ ስራውን በመጠቀም ምዕመን ደስታን ለማግኘት ወደዚህ አዲስ ስፍራ መግባት እንዲችሉ ሁልጊዜ ደስተኞች ሆነው በመጓጓት በተስፋ የሚጠብቁትን ነገር ለማግኘት ይችሉ ዘንድ በመንፈስ ወደዚህ ወደ አዲስ ስፍራ መግባት እንዲችሉ ሕሊናቸው እንዴት እንደሚነጻ የሚያስተምር የሕሊና መንጻት ያስተምረናል። ወደ አዲሱ ስፍራ መግባት እንዲችል ልብ አድርጉ፣ የሚያስችል ወደ አዲሱ ስፍራ ወዳዘጋጀለው እግዚአብሔር ወዳዘጋጀልን ስፍራ ወደዚህ መግባት እንድንችል ህሊናችን መንጻት አለበት። ስለዚህ ህሊናችን እንዴት እንደሚነጻ ያስተምረናል ማለት ነው። ምዕራፍ 10 ጌታችን በኢየሱስ ክርስቶስ ከእርሱ ጋር በሰማይ ስፍራ እንዲኖረን ንጹህ የሆነ ህሊና የግድ አስፈላጊ ነው ወገኖችን፣ የግድ አስፈላጊ ነው። ልብ አድርጉ፣ ሰው ከዳነ በኋላ የቆሸሸ አእምሮ ሊኖረው አይገባም። የዳነ ሰው የቆሸሸ አእምሮ ሊኖረው አይገባም። ንጹህ ህሊና ነው ሊኖረው የሚገባው። በዚህ ምዕራፍ 10 የመጀመሪያዎቹ ቁጥር 18 ቅድም እንዳልኳችሁ ከቁጥር 1 እስከ 18 በግልጽ ንጹህ የሆነ ህሊና እንዴት ሊገኝ እንደሚችል የሚያሳዩ ናቸው። በአንዳንድም ንባባት ባለፈው በምዕራፍ 9 ያየናቸውና አሁን በምዕራፍ 10 ፍጹም ስለሆነ ወይም ደግሞ ንጹህ ስለሆነ ህሊና ይናገራል በአንዳንድ ቦታ ላይ ማለት ነው። እስኪ አሁን ላስታውሳችሁ በምዕራፍ 9 ላይ አንዴ ወደኋላ እንሄድና ቁጥር 9 ታዩልኛላችሁ። ቁጥር 9 እስኪ አንድ ሰው አንብበው። እሺ፣ ወደ ዕብራውያን ምዕራፍ 9 ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በህሊና ፍጹም ሊያደርጉት አይችሉም። የሚያመልከውን ቃለ ሕይወት ያሰማልን። የሚያመልከውን በህሊና ፍጹም ሊያደርጉ አይችሉም። ለምን?
እነዚህ ነገሮች የተገለጠውን አስቀምጦታል እኮ። ይህ ለአሁኑ ጊዜ ምሳሌ ነው አለና፣ እንደዚህም መባና መስዋዕት ይቀርባሉ። እነዚህም እስከ መታደል ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥም ስለ ልዩ ልዩ መታጠብ የሚሆን የስጋ ስርዓቶች ብቻ ናቸው። አትንካ፣ አትቅመስ፣ አድርገው አታድርገው የሚሉ የሚታዩ ነገሮችን በማከናወን የሚሰሩ ናቸው አለ። ነገር ግን ወደ አምልኮ ሲመጣ ከአምልኮ ጋር ግን ምንም አይነት ግንኙነት ሊኖራቸው አልቻለም። ውጭስ ምን ማለት ነው? ህሊናን ሊያነጻ አልቻለም። ያደርጉታል፣ ያደርጉታል፣ ያደርጉታል። ንጹህ ህሊናን ግን ሊሰጥ አልቻለም። ንጹህ ህሊናን ሊያመጣ አልቻለም። ብዙ መስዋዕት አደረጉ፣ ብዙ ስርዓቱን አደረጉ፣ ህጉን ለመጠበቅ ሞከሩ። ነገሩ ህጉም አልቻሉም ብሎ ከህግ ምሩቃን ክፍል ወጥተዋል። ነገሩ አልተመረቁም፣ ግን ህጉን እንኳን ጣሩት አልቻሉም። ስለዚህ እነዚህ ሁሉ ነገሮች ምን አላቸው? ስለ አምልኮ መጣ። ምክንያቱም አምልኮ ላይ ስትመጡ እዛ በዮሐንስ ወንጌል ምዕራፍ አራት ላይ እንደሚገልጠን አምልኮ የሚባለው ነገር በመንፈስ የሚመለክ በመንፈስ የሚሰጥ ነገር ነው። አሁን መንፈስ ቅዱስ ባልወረደበት አይነት ሁኔታ፣ መንፈስ ቅዱስ በሌለበት ሁኔታ ህሊናቸው እንዴት ሊነጻ ይችላል? ያደርጉታል፣ ያከናውኑታል። ስለዚህ እዛች ሳምራዊቷን እውነቴን ነው፣ በዚህ ተራራ የማትሰግዱበት ጊዜ ይመጣል፣ የሚሰግዱለት ለአብ የሚሰግዱ በመንፈስ ይሰግዳሉ፣ በመንፈስ ያመልኩታል እንደተባለ ማለት። ስለዚህ መንፈስ በሌለበት አይነት ሁኔታ እነዚህ ሰዎች የህሊና ንጽህና መንፈስ ህሊናቸውን አንጽቶ እንዲያመልኩ ማድረግ አይችልም ማለት ነው። ስለዚህ በመስዋዕት የአይሁድ መስዋዕት የሚሰዋውን ህሊና ምን ሊያደርጉ አልቻሉም ማለት ነው። ፍጹም ሊያደርጉ አልቻሉም ማለት ነው። እስኪ ቁጥር 14 ላይ አንድ ጊዜ እናየው። እዛው ምዕራፍ 9 ቁጥር 14 ወርዳችሁ እናንብበው። ቁጥር 14 አዎ እሺ። ወደ ዕብራውያን ምዕራፍ አግኝቶ ይላል ከቁጥር 12 የምታነቢው ወይም ከቁጥር 11 ቀጥ ውስኪ። እሺ ቁጥር 11 ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችን ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ በስሙ ወደ ቅድስት በገዛ ደግሞ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋ ለማንሳት የሚቀንሱ ከሆኑ ነው የሌለው ሆኖ በዘላለም መንፈስ ራሱ ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን ታመልኩ ከሞተ ስራ ሊናችሁን ያነሳ የሆነ አሌታ ያሰማለን። አሁን ቁጥር 14 ላይ ተመልከቱ። የብሉይ ኪዳንን የአምልኮ ስርዓትና ሁኔታ አመጣ። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ምንን ለማንጻት? ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን ተመልከቱ፣ ሕያውን እግዚአብሔርን ልታመልኩ ሕያው የሆነ እግዚአብሔር ክብር ይግባው፣ ሕያው የሆነውን እግዚአብሔርን ልታመልኩ አለና ለማምለክ ከሞተ ስራ ወይም ከሞተ ህሊና መንቃት ወይም መንጻት ያስፈልጋል ማለት ነው። ስለዚህ ልታመልኩት ከሞተ ስራ ህሊናችሁን ያነጻ ይሆን? ለምን? ያ ሕያው ደም፣ ይሄ የፍየል ደም ደመነፍስ ያለው እኮ ነው። የዘላለም ህይወት የሌለው ነገር፣ ከሰው ጋር እኩል ያልተፈጠረ ነገር፣ ነገር ግን ነፍስ ያለው ደመ ነፍስ የተባለ እንስሳ
ስጋን መቀደስ ከቻለ ዘላለማዊ ህይወት የሆነው የክርስቶስ ደም ህይወት የሆነው የክርስቶስ ደም እንዴት ከሞተ ህሊና ምክንያቱም ህያው ነው። እሱ አሁን ህያውን ከህያው ጋር እንዴት ህያውን ከሙታን መካከል ትፈልጉታላችሁ? ስለዚህ ህያውን ከህያው ጋር ስለሆነ ህያው የሆነ ነገር ሲገባበት የሞተው ማንነት ይነቃል። የሞተው ማንነት ህይወትን ያገኛል። የሞተው ማንነት ይቀደሳል። የሞተው ማንነት ይነጻል። ለምን? የሞተው አስቀድሞ ለሚሞተው የሞተው የማይሞተው ነው። ለሚሞተው የሞተው ህይወትን የሚሰጥ ነው። ለሚሞተው የሞተው ልክ እንደ እንስሳው ደመነፍስ ሆኖ የሚቀር ነገር አይደለም። ስለዚህ ሞትን ድል አድርጎ ተነስቷል። አየ እንስሳው ያንተን ኃጢአት ጊዜያዊን ኃጢአት እንዲነጻ ተናዘህ እጅህን በጉ ላይ ጭነህ ሲታረድ ይቅር ከተባልክ ያ እንስሳ ህያው አይደለም ከሞተ በኋላ። አየህ፣ ህያው አይደለም፣ ሞተ ነው። ለምን? የኃጢአት የተናዘዝከው የኃጢአት ዕዳ ነው። የሞተው በግ ዕዳ ነው። በእናታችን እንደው ስለ እግዚአብሔር ልለምናችሁ፣ በደንብ ስሙኝ። ይህንን ክፍል ይህንን ሀሳብ በደንብ ስሙኝ። እጁን ጭኖ ተናዞ ስለ ኃጢአተኛው የታረደው የሞተው በግ የሞተው የዛን ሰው ኃጢአት ይዞ ነው የሞተው። ሲሞት ያ በግ ተመልሶ ግን አይነሳም። ስለ ሰውየው ኃጢአት መስዋዕት ሆኗል። ግን ሰውየውን ለሚቀጥለው ኃጢአት እንዳይሰራ ዋስትና ግን አይሆንም። ስለዚህ ዕዳን በዕዳ ነው የተሸፈነው እዛ ጋር፣ ያውም ዘላለማዊ ዕዳውን ሳይሆን። ወደ ክርስቶስ ስንመጣ ስለ እኔና ስለ እናንተ ሞተ፣ ግን ሞቶ አልቀረም። አይ ጋራንትን እንድትሆን ማለት ነው። ስለ በደላችን ስለ ኃጢአታችን ሞተ ተባለ። ሞቶ ቢቀርስ? የእግዚአብሔር ቃል እንደሚለው እኛን ለማጽደቅ ተነሳ የሚለው ቃል ይቀር ነበር። ስለ በደላችን ሞተ፣ በጉ እንደሚሞተው እኛን ለማጽደቅ ግን ምን አለ? አለ ተነሳ። ምን ማለት ነው ያላችሁኝ እንደሆነ በአብ ፊት ተቀባይነት እንድታገኝ አደረገ። ስለዚህ ምን እያለን ነው? ጋራንቲ ነው። ነገም ኃጢአት እንዳታደርግ ኃይል ሊሰጥ ይችላል፣ በፈቃድ ካላረከው በስተቀር። አንተ በፈቃድ ኃጢአትን ለማድረግ ካልተነሳ በስተቀር ከሞተ ህሊና ሊያነጻህ፣ ኃጢአት የሚያደርገው የሞተ ህሊና ነው። ምን አለ? ከላይ ጀምሮ እኩል ይመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለዋል። ስለዚህ በየዓመቱ ዘውትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም አለ። እንደዚህማ ባይሆን የሚያመልኩትን አንድ ጊዜ ነስተው ከዚያ በኋላ በህሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? መተው ነበረባቸው።
ህሊናቸውን የሚያነጻ ከሆነ መስዋዕት ደግመው ደጋግመው ማቅረብ አይገባቸውም። ስለዚህ የተገባቸው ብቁ ስላልሆነ ብቁ እንዲሆን ብቃት ያለው መስዋዕት መሆን ነበረበት። ስለዚህ አሁን ክርስቶስ ራሱ መስዋዕት ካደረገ በኋላ እኛ ማናቀርበበት ምክንያት ብቁ ስለሆነ ነው። መጽሐፉ ነው የሚለው እኔ አይደለው። ብቁ ስለሆነ ነው። በህሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን? ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና ፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። አይቻልም፣ አይቻልም፣ መሆን አይቻልም። በህሊናው ኃጢአትን የማያውቅ ምእመን፣ ንጹህ የሆነ ህሊና ያለው ምእመን ኃጢአትን ማወቅ ኮርስ ኃጢአትን ማወቅ ስላችሁ ማከናወን ማድረግ ፐርፐስሊ ማከናወን ማድረግ የሚያሳይ ነው። ማወቅ የሚለውን ሀሳብ ያመጣውበት ምክንያት ተግባርን ሞር ሪፍሌክት ለማድረግ ነው። ክርስቶስ እንደውም አጥብቦታል፣ ጠባብ መንገድ አድርጎታል። ለምን? በህሊናው ያሰበ ሁሉ አለ። አሁን ህሊና ነዋ፣ በልቡ አይቶ የተመኘ አለ። ማወቅ ይሏል። አወቃት ሲል ሌላ ትርጉም አለው አይደል? አልማዝ መሆኗን አወቃት አይደል? ለሌላ ሚኒንግ ስለምንጠቀምበት ማለት ነው። ማወቅ መጋባት ከኃጢአት ጋር ኃጢአትን ማድረግ መድፈር፣ እነዚህ ሁሉ ምን የሚያደርጉ ናቸው? የህሊና መንጻትን የማያሳዩ ስለሆኑ እዚህ ምዕራፍ 10 ቁጥር 2 ላይ ንጹህ የሆነ ህሊና ያለው ምዕመን ከዚህ በኋላ በህሊናው ኃጢአትን የማያውቅ ምዕመን እዛ ህሊናው ህልውና ውስጥ እንዳይገባም ስፍራን እንዳይዝ ነው እየነገረን ያለው። የክርስቶስን ምንነት በውስጡ ስለያዘ ማለት ነው። ኃጢአትን የሚያውቅ ህሊና ያለው እርሱ ከኃጢአቱ የተነሳ እግዚአብሔር አንድ ቀን ወደ ፍርድ ሊያመጣው እንደሚችል እያሰበ በስጋት ውስጥ ስለሚኖር ምን እያደረገ ነው አሁን ማለት ነው? ፍርድ ሊያመጣው እንደሚችል እያሰበ በስጋት ውስጥ የሚኖር ከእግዚአብሔር ጋር ባለው ሰላም ደስተኛ የማይሆን ኃጢአት የማይሰማው ህሊና አለ ማለት እግዚአብሔር የምእመን ኃጢአት ሁሉ ኃጢአታቸውን ጠቅላላ እንዳራቀ እግዚአብሔር ራሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሞት የተነሳ ከሚመጣው ፍርድ ይመጣል እኮ አይደለም? ከሚመጣው ፍርድ የተነሳ በአእምሮ እየፈጠረ ስጋት በስጋት የሚኖረውን ሰው እንዲገፈኑ ይሄ ሀሳብ የተቀመጠው። በደሞት በደንብ አስተውሉን። እየኖርን ያለነው ያ ኑሮ ስለሆነ እኮ ነው ምናለማምደው፣ አእምሯችንን ምናለማምደው ነገር ይገዛ ነው ወገኖቼ።
ልባችንን የምናለማምደው ነገር ይገዛናል። ፍርሃት ይገዛናል። ጭንቀት ይገዛናል። እነዚህ ሁሉ ይደማመሩና አጅሬ የመጣና የእግዚአብሔርን መልካም ስራ ሁሉ ከሊናችን ያጠፋል። አንተ ካልበረታ አይሆንም ይልሃል። ኦፍኮርስ መበርታት አለብን፣ ግን ለእኛ የሚነገን ብርታት ግን በተለየ አይነት ሁኔታ ነው። ሁሉን ነገር አንተ እንደምታደርገው ነው የሚያሳይ። ስለዚህ ኃጢአት የማይሰማው ህሊና አለ ማለት እግዚአብሔር የምዕመንን ኃጢአት ሁሉ እንዳራቀ በማየት ከሚመጣው ፍርድ የተነሳ ከስጋት ነፃ እንድንሆን የሚያሳይ ክፍል ነው ይሄ ክፍል አሁን ያነበብ ይኸውላችሁ፣ አስተውሉኝ። ይሁን እንጂ ምንም እንኳን እግዚአብሔር ምዕመንን ወደ ፍርድ ማለት ያመኑ አካሄዳቸውን ከእግዚአብሔር ጋር ያደረጉ ይህ ፍርድ አያገኛቸውም አይደል? እንደ ነገር ግን ወደ ፍርድ ባያመጣቸውም ልጆች ሆነን የእግዚአብሔር ልጆች ሆነን ኃጢአት ብንሰራ፣ ኦፍኮርስ እኛ ሁላችን የእግዚአብሔር ልጆች አይደለን? ኃጢአት ብንሰራ ምንድን ነው የሚሆነው የሚል ጥያቄ መጥቶባቸው አይደል? ኃጢአት ብንሰራ የእግዚአብሔር ልጆች ሆነን፣ አሁን ልጆች ስለሆን ማለት ኃጢአት ብንሰራ ምንድን ነው የሚያደርገው? እግዚአብሔር እንደ አባትነቱ ይገስጻል። መገሰጽ ነው የያዘው ወገኖች፣ ለፍርድ አያቆይም። እና እናንተ ያልተረዳ ነው እሱን ነው እየገሰጸ መንፈስ ቅዱስ ይሰራናል። እዚህ ምዕራፍ 12 ላይ አንድ ጊዜ እንየው። የዕብራውያን እዚሁ ያለንበት ምዕራፍ 12 እስኪ የሆነ አንድ ሰው ከቁጥር 5 እስከ ቁጥር 11 እስኪ እናንበበው አንዴ፣ ቶሎ ብለን እስኪ እናንበበው። እሺ ዕብራውያን ምዕራፍ 12 ከቁጥር አምስት አራት ከኃጢአት ከሚለው ጀምሪ እስከ 11 ከ11 ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የስጋችን አባቶች ነበሩ፣ እናፍራቸውም ነበረ። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባል። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ቃልያት ያሰማልን፣ ይበቃናል። ስለዚህ ምን እያደረገ ነው ማለት ነው? እግዚአብሔር እየሰራን ይሄዳል። እንደ ልጆች እንቀጣለን፣ ግድ ነው። ለምን ይመስላችኋል? ፍርድ እንዳያገኘን እየከረከመን እየገሰጸን እያስተማረን እግዚአብሔር ይሄዳል። ለምን? ንጹህ ህሊና፣ ንጹህ የሆነ የአምልኮ ህሊና ሊኖረን ስለሚገባ ማለት ነው። ምክንያቱም ይሄ ንጹህ ህሊና ተሰጥቷል። ቅድም እንዳልኳችሁ ሰው በፈቃዱ ካላበላሸው በስተቀር። ስለዚህ በፈቃዱ ሊያበላሸው ሲመጣ እግዚአብሔር አባቴ ነው ካለ የዳነ ሰው ከሆነ እንደ አባትነቱ እግዚአብሔር ምን ያደርጋል ማለት ነው? ይገስጸዋል፣ ያንን ሰው ይቀጣዋል። ይደበድበዋል አይደለም፣ ይቀጣዋል። ወላጆቻችን፣ የስጋ ወላጆቻችን
ወይም ሌሎቹ ይቀጡናል፣ ጥሩ እንድንሆንላቸው ጥሩ እንድንሆንላቸው ይቀጡናል። የእግዚአብሔር ቃል የሚለው እኮ እንደዛ ነው እኮ አይደል? ምንድን ነው የቀጡን? የስጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴት ሲልቁን ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። እርሱ ግን ከቅድስናው ምን እንድንል እንድንካፈል። ኦልሬዲ እኮ ሕይወት አግኝተሃል፣ ከእሱ ጋር ነህ፣ ድነሃል፣ ልጅ ነህ። ግን ቅድስና የሚባል ነገር አለ። እሺ ወገኖቼ፣ ቅድስና የሚባል ነገር አለ። ያ ቅድስና እያደገ የሚመጣ ነው። መኖር አለብን ነው መኖር አለብን በዛ ቅድስና። ስለዚህ ከቅድስናው እንዳንወጣ አላስፈላጊ ነበራ። የበጎች የኮርማዎች ደም እግዚአብሔርን ደስ ያሰኘው አይደለም። እግዚአብሔርን ደስ ያሰኘው የልጁ ቅድስና ነው። ስለዚህ ከዛ እንድንወጣበት አይፈልግም። ሲሪየስ ነው እግዚአብሔር በኃጢአት ላይ ወገኖቼ። ባይሆን ልጁን አሳልፉ እኮ አይሰጥም። አንቀልድም። በዚህ ህይወት ሰዎች ኃጢአት እያደረጉ ድኛለሁ እድናለሁ ብለው እንደፈለጉ እንዲኖሩ አይፈቅድም የእግዚአብሔር መጽሐፍ። ከቅድስናው እንድንካፈል እንድንቀርበው እግዚአብሔር ይፈልግ። ስለዚህ ምን ያደርጋል? ኃጢአት ስናደርግ ወይም ወጣ ስንል ምን ያደርጋል? እንደ አባትነት ይቀጣናል። ተመለስ ይላል። እግዚአብሔር ይመስገን። እንዲህ አይነት አባት አለ። አሁን ለምን ያላችሁ እንደሆነ እዛ ላይ ቁጭ ብሎ የሚጠብቀው ጌታ እኔና እናንተ ስለሆነ፣ እንግዲህ ያው ለማለስተው ኦልሬዲ እኮ በቃ ምሎልናል እኮ። በመሀል ላይ የተገኘ ጉዳይ እኮ ነው። አይሻርም ወገኖች፣ አይለወጥም፣ ሀሳብ አይቀይርም። የሚቀይር ሀሳብ አለው? የሚቀይር ሀሳብ የለውም ለአንተ። አይጸጸትም። የወደዳቸውን እስከ መጨረሻ ወደዳቸው ነው። ኧረ ብርታት ይኖራችሁ ወገኖቼ። በእምነት አሁን እንንቃ፣ እንበርታ። እናንተን የሚመጥን ህይወትና ኑሮ ለመኖር ሞክሩ፣ እንሞክር። ስለዚህ ምን ሆነ? ንጹህ የሆነ ህሊና ማለት ፍጹም ኃጢአት እንደማንሰራ ወይንም ባለፈውም ሆነ በሚመጣው ውድቀቶችን የሚያውቅ ህሊና ሊኖረን እንደማይችል የሚያመለክት አይደለም። በደንብ ብትረዱ ንጹህ ህሊና ማለት ፍጹም ኃጢአት የማይሰራ ሰው ወይም ባለፈው ወይም በሚመጣው ውድቀቶችን የሚያውቅ ህሊና የሌለው ሊኖረን እንደማይችል የሚያመለክት አይደለም የሚያመለክት አይደለም። ነገር ግን ተመልከቱ፣ ነገር ግን በኃጢአታችን ምክንያት ከሚመጣ የወደፊት የፍርድ ስጋት ሙሉ በሙሉ ነፃ መሆንን በእርግጥ የሚያመለክት ነው። እነዚህን ሁለቱን ሀሳብ ደግመዋለሁ፣ በደንብ ያዙልኝ ፕሊዝ። ንጹህ የሆነ ህሊና ማለት ፍጹም ኃጢአትን እንደማንሰራ ወይም ባለፈውም ሆነ በሚመጣው በየትኛውም ጊዜ ውስጥ ህሊና የማይችል በቃ ኃጢአትን ሊያደርግ የማይችል ሊኖረን እንደማይችል የሚያመለክት አይደለም። ነገር ግን ምንድን ነው? ሰው አሁን ኃጢአትን ሲያደርግ ምን ይሆናል? ይሰጋል፣ ስጋት ውስጥ ይገባላል። በቃ ይፈረድብኛል፣ እኔ ቀን የምድን ሰው አይደለሁም ከሚለው ሀሳብ ግን ነፃ የሆነ ስለዚህ የሚለው ሰውየው ራሱ እንጂ እንደዛ እንዳይል ህሊና የተሰጠው ህሊና ያ ነው። እኔ ምጥ ይዞኝ አሁን የምነግራችሁ ለዚህ ነው ወገኖቼ። ለምንድን መሰላችሁ? ዋስትና አለ። የእግዚአብሔር ቃል የሚነግረውን ነገር የሚናገረውን ነገር በደንብ እናስተው። ሰዎች ዳምፕ ያደረጉብን ነገር ማስፈራራታቸውን አይደለም። የእግዚአብሔር ቃል በቅድስና እኛ ውስጥ ያስቀመጠውን ነው እንጂ ምንሰማው ከዛም ከዚህም ተነስተው ወየውልህ የሚሉ ትምህርቶች ድሮ ቀርተዋል ወገኖች። ከወየውልህ ይልቅ
እኔ ልሙትልህ ብሎ ዋስትና የሰጠህ የሚጠብቅህ ከቅድስናው እንድትካፈል የሚቀጣህ ተመስገን አምላኬ እያልክ እንድትኖር የሚያረግህ ያ አይነት ንጹህ ሕሊና ወደ ንጽህና የሚያመጣ እንዲህ አይነት ህይወትና መንገድ መጽሐፍ ቅዱሳችን ላይ ተቀምጦ የሆነ ነገርህ ሁሉ በአንተ ስራ እንዲሆን ወየውልህ እያለ የሚመክርና የሚያስተምር ከኛ ይራቅ። እግዚአብሔር ይርዳን። በዚህ በእውነት ብዙዎች በዚህ ትምህርት ተለክፈዋል። ንጹህ ህሊና ማለት ይፈረድብኛል ከሚለው ስጋት ነፃ መሆን ማለት ንጹህ የሆነ ህሊና ከበጎ ህሊና ጋር በደንብ አስተውል። በጎ ህሊና የሚባል ነገር አለ፣ ንጹህ ህሊና የሚባል ነገር አለ። ንጹህ ህሊና ማለት በጎ ህሊና ጋር በጎ ህሊና ማለት አይደለም። ሁለቱም ማምታታት የለብንም። ከግዴለሽነት የተነሳ አንድ እውነተኛ ክርስቲያን ወይም እውነተኛ ሰው በኃጢአት ቢወድቅ ምን ይሆናል? በህሊናው ይታወቃል አይደል እንዴ? ምክንያቱም ያመነ ሰው ነው፣ የዳነ ነው። ግን ኬርለስ ይሆናል፣ ራሱን ባለመጠንቀቅ ዝም ብሎ በግዴለሽነት ኃጢአት ሊያደርግ ይችላል። የዚህን ጊዜ ምን ይሆናል? ህሊናው ይታወቃል። ሆኖም ለእግዚአብሔር በመናዘዝ ግን በጎ ህሊናው መልሶ ሊያገኘው ይችላል አይደለም? ያ የተጸጸተበት ነገር ማለት ነው፣ ሊያገኘው ይችላል ያ ሰው። ይህ ንጹህ የሆነ ህሊናን ከሚሰጠው ከዘላለማዊ የኃጢአቱ ይቅርታ ጋር የሚገናኝ አይደለም። ሰው አሁን በሚያደርገው ኃጢአት ህሊናው ሊወቅሰው ይችላል። ውጭስ መንፈስ ቅዱስ ስላለ ማለት ነው፣ ይገስጽሃል። ያ ማለት ህሊና ታወከ ማለት ንጹህ ህሊና የለህም ማለት አይደለም። በጎ ህሊና ስለሚኖርህ የታወከው ነገር ለኃጢአት ይቅርታ ወይም ለመናዘዝ ወይም ለንስሐ ትመጣለህ፣ ወደ ቀደመው ሌብልህ እንድትመጣ። ይሄን ማድረግ ማለት ግን ክርስቶስ በደሙ አንተን ንጹህ ህሊና የፈጠረልህ ማለት አይደለም። ይህን ነገር አይ ቲንክ በደንብ ረግጬ ማስረዳት አለብኝ። ምክንያቱም እነዚህ ነገሮች ብዙ ጊዜ በመምታታት ሰዎች እነዚህም ነገሮች ናቸው አልድንም፣ የእግዚአብሔር መንግስት አልወርስም በሚለው ፍራቻ ውስጥ ሰዎችም እንዲኖሩ የሚያደርጋቸው ማለት ነው። ዊች ኢዝ ይሰራል። የዚህ ዓለም ገዢ እንደሚሰራ ታውቃላችኋል። ይሰራል። የዳኑትን ነው በቃ የሚያጭበረብረው። የዳኑትን ክርስቲያኖችን አንደኛ በክርስትናቸው እንዳይኖሩ ድኛለሁ ብለው ኬርለስ እንዲሆኑ እያደረገ፣ ሁለተኛ ደግሞ ድነው ግን በቃ በጥርጣሬ የሚኖሩ ድን ይሆን ብለው የሚኖሩትን ደግሞ በዛው ደግሞ በጥበብ ይገባባቸዋል። ስለዚህ እነዚህ ሁለቱ ህሊናዎች በጎ ህሊና እና ንጹህ ህሊና የሚለውን ነገር ከመጽሐፍ ቅዱስ እያወጣ እንድናይ ይፈልጋል። በጎ ህሊና ይኑራችሁ የሚለውና ንጹህ ህሊና ሰጠን የሚለው ሀሳብ የተለየ ነው። በጎ ህሊና ከኛ የሚወጣ ነው። ንጹህ ህሊና ኦልሬዲ ክርስቶስ ያስቀመጠው ምን ማለት ነው? ከቅድስናው ጋር ተካፋይ እንድንሆን የሚያደርግ ነው ያ ንጹህ ህሊና። በጎ ህሊና ግን አንተ በመልካምነትህ የምታደርገው ውጪስ በኃጢአት ስትወድ መመለስን፣ የተቸገሩ ስታይ መልካም ማድረግን በጎ ህሊና ሊኖርህ ይገባል። እነዚህ ነገሮች አንተ ውስጥ እንዲሆኑ ያደረገው ግን አስቀድሞ በክርስቶስ መታጠብህና ንጹህ ህሊና እንዲኖርህ መሆኑ። ነገር ግን ሁለቱ አንድ አይደለም። ንጹህ ህሊና ሳይኖረው በጎ ህሊና ያላቸው ሰዎች አሉ። ምን እያልኩ ነው? ንጹህ ህሊና የመጣው በክርስቶስ ነው። የእግዚአብሔር መጽሐፍ የሚለው ማለት ነው። አይደለም ማለት ንጹህ ህሊና ሰጠን አይደለ እንዴ? በደም በርጨት አይደለም፣ በዚህ በበግ ደም ወይም ደሙ አይደለም። ንጹህ ህሊና ለአምልኮ ንጹህ ህሊና እንዲኖረን በክርስቶስ ደም እንደቀደሰን ነው የእግዚአብሔር ቃል የሚናገረው አይደለ እንዴ? አሁን በክርስቶስ የማያምኑ እኮ በጎ ህሊና ያላቸው ሰዎች አሉ። ሙስሊሙ በክርስቶስ አያምንም፣ ግን በጎ ህሊና ያላቸው ሰዎችን ይረዳሉ፣ ይታደጋሉ። እንዲህ አይነት ነገር አለ። ስለዚህ እነዚህ ሁለቱን ነገሮች ለይተን ማየት መቻል አለብን። በጣም ወደ እግዚአብሔር የሚያቀርብ ሀሳብ ስላለው
በምጥ ነው ይሄ ክፍል ይሄ ሀሳብ ወደ እናንተ እንዲመጣ የምፈልገው። ይህንን ሀሳብ እንረግጠዋለን። አሁን 10 ሰዓት ሆኗል። እዚህ ጋር አቆምና በሚቀጥለው እንደ ክለሳ አድርገን ያልጨረሱትን ሀሳቦች እንዳይፈልጋ እንድናይፈልጋለሁ እና እንደው ፈቃዳችሁ ቢሆን የተወሰኑ ክፍሎችን እንድታነቡልኝ እፈልጋለሁ። ማለት በዚህ በዚህ ምዕራፍ ውስጥ ካሉት ቁጥሮች አሁን በሚቀጥለው የምናነባቸው ቁጥሮች ማለት እስከ ቅድም እንዳልኳቸው እስከ ቁጥር 18 ለንጹህ ሕሊና የሚናገር ነው ብያቸዋለሁ አይደል? ዝም ብላችሁ እናንተ ታነቡልኛላችሁ። እነዚህ እስከ ቁጥር እስከ 18 ድረስ አንብቧቸው። ለእናንተ ለመረዳት እንዲሆናችሁ አንድ ሀሳብ እነግራችኋለሁ። አንድ ሶስት ሀሳቦችን በዚህ ቁጥሮች ውስጥ እስከ ቁጥር 18 ድረስ ፒክ እንድታደርጉ የምፈልጋቸው ነገሮች አሉ። የመጀመሪያው ነገር ከቁጥር አምስት አሁን እስከ ቁጥር አራት ነው እያየን ያለ ነው። እንመጣበታለን። የዚህ ንጹህ ህሊናና በጎ ህሊናን በዛው እያየን እንሄዳለን። ቁጥር አምስት እስከ ቁጥር አስር የእግዚአብሔር ፈቃድን የሚያሳይ ሀሳብ አለው እና እሱን እስኪ ዝም ብላችሁ አብላሉት። በእናንተ ከቁጥር አምስት እስከ ቁጥር አስር የእግዚአብሔር ፈቃድ በሉ። ከቁጥር አምስት እስከ ቁጥር አስር የእግዚአብሔር ፈቃድ ማለት ምንድን ነው? ንጹህ ህሊና እንዴት ሊገኝ ይችላል? እንዴት ሊገኝ ይችላል? እንዴት ሊታወቅ ይችላል? እንግዲህ ንጹህ ህሊና በክርስቶስ የመጣ ነው ተባብለናል አይደል? አሁን ይሄ ነገር እኛ ላይ አፒር ሆኖ በቃ እኛ ላይ ተገልጦ ልክ እንደምታዩት እንደምትኖሩለት ፕራክቲስ እንዳደረጋችሁት በጣም ፋሚሊየር እንደሆናችሁ ነገር ልትኖሩ የሚያስችላችሁ አብሮ የሆኑ የተቀመጡ ነገሮች አሉ። ስለዚህ ከቁጥር አምስት እስከ ቁጥር አስር እንዴት በዛ ንጹህ ህሊና ሊገኝ የሚችልበትን እውነታውን የሚያሳይ የእግዚአብሔርን ፈቃድን እንዴት እንደሚገልጥ ይውልኝ፣ በእናንተ ጥናት እዩት። ሌላው ከቁጥር አምስት እስከ ቁጥር አስር ነው አሁን ያልኳችሁ። ሌላው ከቁጥር 11 እስከ ቁጥር 14 የጌታችን የመድኃኒታችን የኢየሱስ ክርስቶስን ስራ ታብላሉታላችሁ እዛ ቃል ውስጥ እዛ ሀሳብ ውስጥ። ምክንያቱም ንጹህ የሆነ ህሊና ሊገኝ የሚችልበትን ሀሳብ ስለምንረዳ ማለት ነው። ከቁጥር 11 እስከ ቁጥር 14 ከቁጥር 15 እስከ ቁጥር 18 ደግሞ ይሄ የተገኘው ህሊና መንፈስ ቅዱስ እንዴት እንደሚመሰክርልን የሚያሳይ ነው። እንዴት እንደሚመሰክርልን መንፈስ ቅዱስ። ስለዚህ ይሄንን በእናንተ ጥናት ዝም ብላችሁ ታብላሉትና እዚህ ስንመጣ ሞር ግልጥ እየሆነልን ይመጣል ብዬ አስባለሁ። ከቁጥር 15 እስከ ቁጥር 18 የመንፈስ ቅዱስን ምስክርነት የምናይበት ይሆናል። እነዚህን ማየታችሁ ትቆዩልኛላችሁ። እንደ እግዚአብሔር ፍቃድ በሚቀጥለው ሳምንት እነሱን ሀሳቦች እናያለን። እስከ ቁጥር 18 ከጨረሰው ጨረሰው፣ ካልጨረሰው ምንም አይደለም። ግን በደንብ እያየ ነው እንድንሄድ እፈልጋለሁ። ጥያቄዎች ካላችሁ እዛ ውስጥም ፕሊስ ለመጠየቅ ወደኋላ አትበሉ። ምክንያቱም ይሄ ክፍል ወደሚቀጥለው ክፍል ወደ ምዕራፍ 11 የሚያመጣ ብቃትን በጣም የሚያሳይ ነው። እዛ ላይ ያሉ ሰዎች በብሉይ ኪዳን ያሉ ሰዎች ምን እንደመሰሉ፣ ምን አይነት ሁኔታ ውስጥ እንዳለፉ፣ ምን አይነት እምነት እንደነበራቸው የሚያሳይ ነው እና ልክ ምዕራፍ አስርን ሀሳብ በደንብ ገብቶን ምዕራፍ 11 ጋር ስንገባ ወይ ግሩም የሚያስብሉ ትምህርቶችን እናገኛለን። ሞር ደግሞ ለእኔና ለእናንተ ትናንትና እንደ ልጅ እንደምናስበው አናስበው። ትናንትና በእግዚአብሔር እውቀት አልባነት አይነት ሀሳብ እንደምናስበው አናስብ፣ ወይም ደግሞ በፍርሃት እንደምናስበው አናስብም ብዬ አስባለሁ። ይሄ የእኔ እምነት ነው። እግዚአብሔር ይርዳን። ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ይባርካቸው።